ሰላም እንዴት ናችሁ? ዛሬ ደግሞ እስቲ ስለ ማሶነሪ ወርክና ምን ይመስላል እንዴት ነው አገናባቡ የግንብ ስራ ምን ይመስላል የሚለው እንኳን በደና መጣችሁ። ለዩቲዩባችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እንደዚህ የኮንስትራክሽን ነክ ነገሮችን እናስተምርበት ዩቲዩብ ነው። ሰው ሰብስክራይብ አድርጉ። ለሰዎችም ደግሞ ለጓደኞቻችሁም ሼር አድርጉ። የሚጠቅማቸው ስለሆነ ሼር ብታረጉ ጥሩ ነው። ሶ ዛሬ ስለ ማሶነሪ ወል ወይም ደግሞ ግንብ የምንለው ነው የምናየው ማለት ነው። ሶ ማሶነሪ ወል የመጀመሪያው ቤኔፊቱ ምንድነው? እንደ ሪቴኒንግ ወል ነው የሚጠቅመን። ሶ አፈርን ከኤክስተርናል የሆነ ሎድን ብሎክ እንዲያደርግ ወይም ደግሞ እንዲከላከልን ይጠቅማል ማለት ነው። ሶ አሁን እዚህ ጋር እንደምታዩት ፍሮንቱ ፓርት ነው ይሄ። ይሄ ቤት አሁን እዚህ ጋር ፍሮንቱ ነው፣ የፊትለፊቱ ፓርት ነው ማለት ነው። ሶ ከዚህ ጋር የሚመጡ ኤክስተርናል ሎዶችን ምን ያደርጋል ማለት ነው? ቤቱ ላይ እንዳይገባ ወይም ደግሞ እንዳይነካ አንደኛው ፕሪቨንት ያደርግልናል። ሁለተኛ ደግሞ ምንድነው ቤኔፊቱ? ሎድ ትራንስፈር ነው። ሎድ ትራንስፈር በሚያደርግበት ሰዓት ላይ ቤቱ ላይ የሚመጡ ሎዶች ወይም ደግሞ ክብደቶቹ ማለት ነው ከላይ ተቀብሎ ወደ ግሬድ ቢም ከኮለን ወደ ግሬድ ቢም ከግሬድ ቢም ደግሞ ወደ ማሶነሪ ይሄዳል። እንዲሁም ደግሞ ፉቲንግ ወይም ደግሞ ጂ ፕላስዋን ከሆነ ሞስት ኦፍ ዘ ታይም ፉቲንግ ይኖሩታል። ወደ ፉቲንግ ወደ ፋውንዴሽን ይሄዳል። ከዛ በኋላ ወደ ሶይል ይሄዳል ማለት ነው። ሶ እንደ ሎድ ትራንስፈር ይጠቅመናል ማለት ነው። ሶ ዛሬ ግንብን እንዴት ነው የምንሰራው፣ አገነባቡ ምን ይመስላል የሚሉት ነገሮችም እናያለን ማለት ነው። ሶ ግንባችንን ዲዛይን መሰረት በዚህ መልኩ አሁን ይሄ ቤት አልቋል ኦልሬዲ። ሰምሃው ዋናው ቪላ ቤት ነው ይሄ። ክላይንቱ የፈለገው ይሄ ፓርት ቤዝመንት ከሚሆን ኮስት ስለሚበዛብኝ ቤዝመንቱ ይቅርና ሙሉ ለሙሉ እንደዚህ እንደምታዩት አፈር እየተሞላ ነው። ቤዝመንቱ ይቅርብኝና በግንብ መልክ ይሰራልኝ ብሎ ሪኩዌስት ስላቀረበ ነው በዚህ መልኩ የሰራንለት ማለት ነው። ሶ ይሄ እንደምታዩት እንዳለ ፊል የተደረገ ነው እንጂ በጣም ጎዶሎ ነበረ። ውስጡ በጣም ጉድጓድ ነበረ። ኦልሬዲ አሁን በአፈር ተጠቅጥቋል። ኦልሞስት ወደ 6 ቢያጆ ገደማ ነው የፈጀው። 6 ቢያጆ ማለት 6 ሲኖ ትራክ ማለት ነው። ወደ 6 ሲኖ ትራክ የፈጀ ኤሪያ ነው ማለት ነው። ይሄ ኦልሞስት ወደ ብዙ ነው። 6 ሲኖ ትራክ በ17 ሜትር ኪዩብ እንኳን ብትመቱ 6 ነው፣ በጣም ብዙ ሜትር ኪዩብ ነው የበላው። ሶ ይሄ ፊል ተደርጎ ከተሞላ በኋላ በደንብ ከተጠቀጠቀ በኋላ ውሃ እየተደረገበት በደንብ ይጠቀጠቅና ከዛ በኋላ ኖርማሊ ወደ ሃርድ ኮር ይደረጋል። ከዛ ግሬድ ቢም አለ፣ ዙሪያውን የሚዞር ግሬድ ቢሞች አሉ፣ ኮለን ይደረጋል። እንደዚህ ብሎኬቱ እያለ ይቀጥላል። ያንን ፕሮሰስ የምናየው ነው የሚሆነው። ሶ ሜይንሊ ዛሬ ስለ ማሶነሪ ወል እናወራለን ማለት ነው። ማሶነሪ ወላችንን በምናይበት ሰዓት ሞስት ኦፍ ዘ ታይም ይሄ የላይኛው ቶፕ ፓርቱ 50 ሳንቲም ነው መሆን ያለበት ስፋቱ ማለት ነው። ቁመቱ ግን ዲፔንድ ይሆናል እንደ ውሃ ልካችን። ይሄ ቤት ፊት ለፊት ላይ ስንነሳ ኦልሞስት ሜትር ከ20 ተነስተን እዚህ ጋር ማለት ነው ሜትር ከ20 ተነስተን ጀርባው ላይ ደግሞ ስንመጣ ኦልሞስት ወደ 2 ሜትር ከ70 ገደማ ሆኗል። ያ ማለት የቤቱ ውሃ ልክ ፕላስ ከእንደገና ደግሞ ቁልቁለት ነገር ተዳፋት ነገር ስለሆነ ኦልሞስት ወደ 2 ሜትር ከ70 ገደማ መጥቷል። ፕላስ ከእንደገና ደግሞ ላስት ታይም ካስታወሳችሁ ቅየሳውን የሰራ ነው የዚህም ቤት ነበረ። ይሄ ፓርት ይቺ ግንብ የሰዎቹ አጠመች ጀርባው ማለት ነው። ሶ ይሄ ፓርት እስከዚህ ድረስ ያለው ፓርት ምንድን ነው የሚሆነው? ቤዝመንት ነው የሚሆነው። ሶ 2 ሜትር ከ70 ከላይ ድረስ መጣን ማለት ከዚህ ድረስ መጣን ማለት 2 ሜትር ከ70 ሆነን የቆንኩበት ድረስ መጣን ማለት ኦልሞስት 3 ሜትር ገደማ ቤዝመንት ልናገኝ እንችላለን፣ ሰማው ወደታች ትንሽ ዝቅ ካደረግ ነው ማለት ነው። ሶ የዚህም ቤትም ከዚህ የሚወጣውን አፈር አንደኛ ይሄ ማሶነሪ ሪቴን ያደርግልናል፣ ፕላስ ከእንደገና ደግሞ ለቤዝመንት እንጠቀምበታለን። አሁን ኦልሞስት 2 ሜትር ከ70 ከታች ኦልሞስት ወደ 67 ሳንቲም ገደማ ጥልቀት አለ። ይሄ ማለት በጣም ረጅም ነው፣ ኦልሞስት ወደ 3 ሜትር ከምናምን ነውና በምትገነቡበት ሰዓት ወላችሁ ምን መሆን አለበት? ከታች የምትጀምሩ ከሆነ እዚህ አናቱ ላይ 50 ሳንቲም ከሆነ እታች ግን 80 ሳንቲም አድርጋችሁ ብትጀምሩት የተመረጠ ነው። ፕላስ ለቁፋሮ ደግሞ በምቆፍሩበት ሰዓት ይሄ 50 ሳንቲም ነው። ብዙ ጊዜ እኛ የምንቆፍረው ለ50 ሳንቲም ሃርድኮር 60 ሳንቲም እያደረግ ነው፣ 5 ሳንቲም ወርኪንግ ስፔስ እየተውን ማለት ነው። ሶ በምቆፍሩበት ሰዓት ላይ ኢንተርሎክ እንዲያደርግ ሰማው እንደ ብሎኬት ማለት ነው። ብሎኬት እንዴት ነው እንዴ? የተቆላለፈ አይደለም ሄደው አንዱ ኮርስ ከሌላኛው ኮርስ፣ በዛ መልኩ እያስተካከላችሁ መስራት ትችላላችሁ። ፕላስ ከእንደገና ደግሞ በምትገነቡበት ሰዓት ላይ ውስጥ ላይ የሚገቡ ኮርሶች አሉ። እንዲሁም ደግሞ ስትገነቡ በጣም በጥንቃቄ ቢሆን የማሶነሪ ብዙ ጊዜ ከመሬት ከአፈር የመጣ ችግር ከሆነ ክራክ የማድረግ ባህሪ ሊያመጣ ይችላል እና እንደዚህ አይነት ኬዞች ላይ ብትጠነቀቁ በጣም አሪፍ ነው እላለሁ። እንደምታዩት ይሄ ተቀይሶ የቤቱ ቦርደር ይህንን ይመስላል። እዚህ ጋር ያለው ይሄ አጥሩ ፓርት ነው ማለት ነው፣ የቤቱ አጥር ፓርት ነው። ሶ ዙሪያውን እንደ ሪቴኒንግ ተጠቅመንበታል ማለት ነው። ኢቨን ከፍታ አለው። ይህንን ከፍታ ግን እንዳልኳችሁ ሪስኩን ካልኩሌት ለማድረግ ከታች ስንጀምር ሰማው ዴብዙ ኖርማሊ ለኖርማል ማሶነሪ ወል ከሆነ 60 ሳንቲም ነው የምንጠቀመው፣ ከታች ከመሬቱ በታች የሚቆፈረው ማለት ነው።
ይሄን ግን ሰማ ወደ 80 ሳንቲም ገደማ ገባ ብለናል። እንዲሁም ከነገና ደግሞ ኮርሱን ስንሰራ ከሶስት ኮርስ በላይ ከፋንልም። ዛሬ እዚህ ጋር ሲጀምር አንዱ ለሶስት ኮርስ እንጀምራለን፣ ከዛ በኋላ እናቆማለን፣ እንቀጥላለን፣ እናቆማለን። በየቀኑ እንደዛ ነው መሆን ያለበት፣ ምክንያቱም ሲሚንቶ እርጥብም ስለሆነ ፕላስ ከፍታም ስላለው በጥንቃቄ ነው እየተሰራ ያለው። እንደምታዩት እዚህ ጋር ማሶነሪው ኢንተርሎክ እያደረገ ነው። አንደኛው ጀስት ላይክ እንደ ብሎኬት እንደምንሰራው ማለት ነው። መሀል ላይ ከእንደገና ደግሞ የሚገባው ሲሚንቶ ጁንታ በመባል ይጠራል። ጁንታችን እንደዛ እናስገባለን ማለት ነው። ሶ ይሄንን ይመስላል የማሶነሪ ስራ። ድንጋያችሁን ደግሞ እንደዚህ እንደምታዩት በሲኖትራክ ነው ብዙ ጊዜ የሚታዘዘው። እንደናንተ ኳንቲቲ ወስነዋል። ድንጋያችሁን ቼክ ስታደርጉ በሲኖትራክ እስከ 300 እና 600 የሚይዝ ሲኖትራኮች የሚጭኑ አሉ። እሱ በሳይዙና በፒሱም ይለያል ማለት ነው። እዚህ ጋር ደግሞ ሰሌክቱን እንደምታዩት በዚህ መልኩ ሰሌክቱ እየተጠቀጠቀ ይገኛል ማለት ነው። መሀል ላይ ያለው ፓርት ሰሌክት ነው የሚሆነው። እዚህ ጋር ልጁ ድንጋዩን እያደቀቀው ነው። ብዙ ጊዜ ቀይ አፈር ቢሆን ጥቁር አፈር እንዳትጠቀሙ የማረግረግ ባህሪ ስላለው ማለት ነው። ሰሌክት በጣም መጠቅጠቅ አለበት። ካልተጠቀጠቀ ወደ ፌሌሪቲ ወይም ደግሞ የውሃ በሚያገኝ ሰዓት አፈሩ የመውረድ ባህሪ ያለው እና ይሄ ሲሰራ በደንብ ነው የተጠቀጠቀው። እዚች ጋር የምታዩት ማቴሪያል የመጠቅጠቂያው ነች። ካላችሁ ደግሞ መጠቅጠቂያው የማሽኑ ቢኖራችሁ በጣም ይመረጣል። ኦልሞስት እሱ እስከ 2 ሜትር ድሬብዝ ድረስ የመጠቅጠቅ አቅም አለው እና እሱን ብትጠቀሙ ሞር ኮምፕረስድ የሆነ አፈር እናገኛለን። ይሄ ለጊዜ አሁን እንደዚህ ካስገባን በኋላ በዚህ ከተቀጠቀ በዚህ ጭቃ ከተጠቀጠቀ በኋላ ማሽኑ እናስገባና ደግሞ በደንብ እንጠቀጥቋለን ውሃ እያደረግን ማለት ነው። ሶ ሰሌክታችሁ ሰማው እንደዚህ ድንጋያማነት ቢኖረው ይመረጣል። ሰማው ጥንካሬ ይሰጠዋል። ከሌለም ደግሞ ቀይ አፈር ብትጠቀሙ ችግር የለውም። እንደ ባክፊል ማለት ነው መጠቀም ትችላላችሁ ማለት ነው። ማሶነሪ ወርክ ይህንን ይመስላል። አይዊሽ ሲገነባ ቪዲዮ ቢኖረኝ ደስ ይለኝ ነበረ። እንግዲህ ያን ያህል ኮምፕሊኬትድ ነገር አይደለም። ጀስት ቅየሳው ላይ 90 ዲግሪ መሆን አለበት። የኛውን ቅየሳ በምትቀይሱበት ሰዓት ላይ ኦልሬዲ ቅየሳችሁም ይመራችኋል። 90 ዲግሪ እንዲሆን ማለት ነው። 90 ዲግሪ መሆን አለበት። ያለበለዚያ የቤቱንም እንትን የማዛባት ባህሪ አለው። ከዚህ በኋላ ምንድን ነው ግሬድ ቢማችንን ዙሪያውን እናስራለን። እንዲሁም ደግሞ መሀል ላይ የሚያሉ ግሬድ ቢሞች ካሉ እነሱንም እናስገባለን ማለት ነው። ሀርድ ኮራችንን ይህን ከተጠቀጠቀ ካለቀ በኋላ ሀርድ ኮር አድርገን ኮንክሪት እንሞላለን ማለት ነው። ሶ የግራውንድ ፍሎር ኮንክሪት በዚህ መልኩ ያልቃል ማለት ነው። ሶ ማሶነሪያችሁን እንዳልኳችሁ እንደ ሪቴኒንግ ይጠቀማል፣ እንደ ሎድ ትራንስፈር መጠቀም ትችላለን። ፕላስ እንደዚህ አይነት ከፍታ ያላቸው ማሶነሪ ሲሆኑ ደግሞ በጥንቃቄ ብት ቢሰራ ይመረጣል እላለሁ። ቅየሳውን አይዊሽ ቢኖረኝና ባሳያችሁ ደስ ይለኝ ነበረ። ኦልሬዲ እንትኑን ፕሮፋይሉን አንስተነዋል፣ ግን ፕሮፋይል መነሳት አልነበረበትም። እንደ ድንገት አመቺ ስላልሆነ እዚህ ጋር አሻዎች ምናምን መድፋት ስለነበረብን ነው ፕሮፋይሉን ያነሳ ነው። ፕሮፋይል ብታነሱት ከግሬድ ቢም ከጨረሳችሁ በኋላ ቢሆን ይመረጣል። የፈርስት ፍሎሩ ሞልታችሁ ግሬድ ቢሙ ስጨርሱ ለቅየሳ ስለሚያመች ማለት ነው እሱ ድረስ ብትሰሩት ፕሮፋይሉን ባታነሱት ይመረጣል። ሶ ይህንን ይመስላል። እንግዲህ ለዩቲዩባችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቤትም ለማሰራት ደግሞ እንደዚህ የምትፈልጉ ከሆነ ከዲዛይን ጀምሮ እንሰራለን። ሙሉ ዲዛይኑን ጀምረን እስከ ግንባታው ድረስ እንሰራለን ማለት ነው። ቆንጆ ሁኔታ ማለት ነው። ለዩቲዩባችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። አመሰግናለሁ እስካሁን ስላዳመጣችሁ። ቻው።